ሰላም እንደምን አላችሁ የአቢሲኒያ ሚዲያ ቤተሰቦቻችን የዕለቱን አፕዴት መረጃዎቻችንን ይዘንላችሁ መተናል አብራችሁን ቆዩ ዶክተር ደብረጽዮንን ጨምሮ አራት የህዋት ከፍተኛ አመራሮች ወርቃምባ ከተባለች ከተማ እንደሚገኙ ተገለጸ የህዋት ከፍተኛ አመራሮች ደብረጽዮን ገብረሚካኤል ሰባት ነጋ አባይ ጻዬና ጌታቸው ረዳ ባንድ ቦታ ላይ መሆናቸውን የሰሜን እዝ 31ኛ ክፍለ ጦር አዛዥ አስተዋቁ አዛዥ ኮሎኔል ሻምበል በየነ ከፍተኛ አመራሮቹ ያሉበት ቦታ መታወቁን ገልጸው በተንቤን አብያዲና ወርቃምባ ይገኛሉ ብለዋል በሰጡት መግለጫ አመራሮቹ የሚገኙበት ስፍራ ከሀገር መከላከያ በቅርብ ርቀት ላይ እንደሚገኝና የሰራዊቱ አባላት የቅርብ ክትትል እያደረጉ እንደሚገኙም ነው አዛዡ የተናገሩት ኮሎኔል ሻምበል አመራሮቹ በተንቤን አብያዲ እንዲሁም የሐውዜንና አድዋ መገንጠያ ቦኖቹ ወርቃምባ ከተማ ውስጥ መሆናቸውን ማየት ተችሏል ብለዋል ወርቃምባ ከሰራይቱ በ10 ኪሎ ሜትሮች ርቀት ላይ የምትገኝ ነች በልዩ ጥበቃ ማለትም በኮማንዶ ጭምር እየተጠበቀ እንደሆነ የተናገሩት አዛዡ ከአራቱ ባለስልጣናት ውጪ ሌሎች ብዙም በህዝብ የማይታወቁ ባለስልጣናት በስፍራው እንዳሉ ስለማይታቸው ተናግረዋል አሁን ላይ የትግራይ ልዩ ኃይል ሚሊሻ ፈርሷል ያሉት ክፍለ ጦር አዛዡ ሰራይቱን ከርተው ለህዋት ወገኑ አባላትን የሚያስራ ይሰራል ብለዋል ከፍተኛ አመራሮችን በቁጥጥር ስር የማዋሉ ስራ ጥቂት ቀናትን ብቻ እንደሚወስድ ተጠቁሟል። ኮሎኔል ሻምበል አያይዘውም ከአራቱ ውጪ ያሉ ሌሎች አመራሮች ደግሞ አዋሳኝ በሆኑ የአማራ ክልል የተከዜ ጫፍ ስፍራዎች በዋናነትም ልዩ ስሙ አቅመራ በሚባል ስፍራ ሲመላለሱ መቆየታቸውን ገልጸዋል። የህዋት ጁንታ ያሰት ፕሮፖጋንዳና የጦርነት ቅስቀሳ ሲያደርግበት የነበረውን ሬዲዮ ጣቢያ ዘርፎና አውድሞ ሸሽቷል ተባለ። የህዋት ጁንታ ያሰት ፕሮፖጋንዳና የጦርነት ቅስቀሳ ሲያደርግበት የነበረውን ድምጽ ወያኔ ሬዲዮ ጣቢያ ዘርፎና አውድሞ ከመቀሌ ከተማ መውጣቱ ታውቋል። የሰራዊቱን ፈጣንና የተቀናጀ እርምጃ መቃወም ያልቻለው ቡድን እኔ ከሞትኩ ሰርዶ ያብቃል እንደሚባለው ከፊት ለፊቱ ያገኘውን የህዝብና የመንግስት ንብረት እየዘረፈና እያወደመ ሸሽቷል። በተለይም በህዝብ መገልገያ መሰረተ ልማቶች በትምህርት ቤቶች በጤና ጣቢያዎች በመንገድ በድልድይና በኤርፖርቶች ላይ ያደረሰው ጥፋት ጸረ ህዝብነቱን በግልጽ ማሳየቱን ተገልጿል። ቡድኑ ፕሮፖጋንዳና የጦርነት ቅስቀሳ ሲተላለፈበት የነበረው የድምጽ ወያኔ የስርጭት ጣቢያ የህዝብ ንብረት ቢሆንም እኔ ካልተጠቀምኩበት በሚል በስቱዲዮ የሚገኙ ንብረቶችን ዘርፎ የቀሩትን ደግሞ አውድሞ መሸሹ ተነግሯል። ያሰት ፕሮፖጋንዳ በማስተላለፍ ህዝብን ከመያደናግርባቸው መገናኛ ብዙሃን መካከል ድምጽ ወያኔ ትግራይ ሬዲዮ ቴሌቪዥን እንዲሁም ወይን ጋዜጣ ተጠቃሽ ናቸው። በመከላከያ ሰራዊቱ ቁጥጥር ስር የዋለው ጣቢያ የመገናኛ ብዙሃን ባለሙያዎች በስፍራው ተገኝተው ተመልክተዋል። የሀገር መከላከያ ሰራዊት መቀሌ ከገባ በኋላ ከተማዋ ወደ ሰላማዊ እንቅስቃሴ እየተመለሰች ትገኛለች። የኢትዮጵያ እግር ኳስ ፌዴሬሽን ተፈላጊውን ኮሎኔል ሊያስመልጥ መሆኑ ተሰማ። የኢትዮጵያ እግር ኳስ ፌዴሬሽን ተፈላጊውንና በሀገራችን ጦርነት አውጆ ትግራይ ለተደበቀው ተፈላጊውን ጀለኛ ኮሎኔል አወል አብድራሂም ሽፋን ለመስጠት የጻፈው ደብዳቤ አግኝቻለሁ በማለት ጋዜጠኛ ሪያ ተስፋ ማርያም በማህበራዊ ትስስር ገጹ ላይ ይፋ አድርጓል። ለዩኒሴፍ በተጻፈው ደብዳቤ ኮሎኔል አወል ለስራ ወደ ትግራይ እንደሄደ ከነጎዲያ ጠቅላላ ጉባኤ ስለሚደረግ የፌዴሬሽኑ ምክትል ፕሬዝዳንት የሆነው ኮሎኔል አወል እንዲገኝ ዩኒሴፍ እንዲያመጣው ማለትም ከላሰጥቶ አዲስ አበባ እንዲያደርሰው ነው ደብዳቤ የሚያትተው። በመቀጠልም ሲል ጋዜጠኛው እንዳለው በመጀመሪያ ዩኒሴፍ ምን አግብቶት ነው ይህን የሚሰራው? ኮሎኔል አወል ንጹህ ቢሆን ለምን እጁን ለመከላከያ ሰራዊት አይሰጥም በማለት ይጠይቃል። መንግስት በወንጀል ከሚፈልጋቸውና የሚያዣ ዝርዝር ካወጣባቸው አንዱ ኮሎኔል አወል ነው። ይህ የፌዴሬሽኑ ደባ ትልቅ የሀገር ክደት ወንጀል ነው በማለት ከወነጀለ በኋላ መንግስት የፌዴሬሽኑን ሰዎች በአስቸኳይ በቁጥጥር ስር እንዲያውል ሲልም ለመንግስት ጥያቄውን አቅርቧል። ጋዜጠኛ ሪያ ኢንስትራክተር አብርሃም መብራቱ በግፍ ለምን ከአሰልጣኝነት እንደተባረረ እነግራቸዋለሁ ሲልም ጋዜጠኛው ቃል ገብቷል። በደሴ ሆስፒታል እድሜያቸው ከ7 እስከ 14 ዓመት የሆናቸው ህጻናት በጦርነት መቁሰላቸው ታወቀ። በምዕራብ ትግራይ አካባቢ በነበረው ጦርነት 10 ቤተ ዘመዶች በከባድ መሳሪያ ጥቃት ቆስለው በደሴ ሆስፒታል በሕክምና ላይ መሆናቸው ተነግሯል። በደሴ ሪፈራል ሆስፒታል ዋና ስራ አስኪያጅ አቶ ሰይድ ዩሱፍ እንደተናገሩት ቤተ ዘመድ የሆኑና ከ7 እስከ 14 እድሜ የሆናቸው ህጻናትና ታዳጊዎች በእጅጉ ተጎድተው በሕክምና ላይ ይገኛሉ ብለዋል። የወንድምና የእህት ልጆች የሆኑት ከነዚህ ተጎጂዎች መካከል ሁለቱ ወላጆቻቸውን በደረሰው ጥቃት አጥተዋል። በሆስፒታሉ ህክምና እየተደረገላቸው ያሉት 10 ህጻናት እና ወጣቶች ደግሞ ከባድ ጉዳት የደረሰባቸው ሲሆን ከነዚህ መካከል አራቱ እግራቸው ተቆርጧል፣ ሌሎቹ ደግሞ ከባድ አጥንት ስብራት የደረሰባቸው ናቸው ሲሉ አቶ ሰይድ ዩሱፍ ተናግረዋል።
የአማራ ክልል ቴሌቪዥን በትናንትናው ዕለት በዜና ወጀው እንደዘገበው ጥቃቱ በትግራይ ክልል መሆኒ በተባለችው ከተማ ህዳር 11 ቀን 2013 ዓ.ም የህወሓት ታጣቂዎች ባደረሱት ከባድ መሳሪያ ተኩስ መሆኑን ዘግቧል። ወታደሯ ከሶስት ቀናት የመቃብሩስ ቆይታ በኋላ ወደ ውጊያ ተመልሳለች። የመከላከያ ሰራዊት ልዩ ኃይል አባል የሆነችው መደበኛ ወታደር ተስፋንሽ ጋቢሳ ጁንታው በከፈተው ውጊያ ለመፋለም በራያ ግንባር ከክፍሉ አባላት ጋር ተሰልፋ በርካታ ግዳጆችን በድል ተወጣለች። ጠላት ለአመታት ያዋጋኛል ብሎ እንዳዘጋጀው በወታደራዊ ጠበብቶቹ በግንባሩ መሪ ሌተናል ጄኔራል ባጫ ደበሌና ሌሎች አመራሮች የተመሰከረለት ልዩ ቦታው አዲቀይ የተባለው ቦታ ላይ ለሶስት ቀናት በተደረገው ፍልሚያ በጀግንነት እየተዋጋች ታለ ያልጠበቀችው ሁኔታ ገጥሟታል። በዚህ ቦታ ላይ ጠላት ሙሉ ኃይሉን ተጠቅሞ መዋጋት በመጀመሩ እንደሌሎቹ ምሽጎች በቀላሉ መሰበር ካለመቻሉ ባሻገር ጠላትን ለመደምሰስ የገባውን የወገን ጦር ለመቁረጥ መልሶ ማጥቃት በማድረጉ ወገን የኃይል ሚዛኑን ለማመጣጠንና ሌሎች ወታደራዊ ጥበቦችን ለመጠቀም ሲባል ከጠላት ከበባ ሰብረው እንዲወጡ ሲደረግ መደበኛ ወታደር ተስፋነሽ በጠላት ቀጠና ተቆርጣ ትቀራለች። ወታደር ተስፋነሽ ወገን አሸንፎ ምሽጉን እንደሚሰብር ሙሉ እምነት ስለነበራት የታጠቀችውን ስናይፐር ጨምሮ መሬቱን ቆፍራ እራሷን ጉድጓድ ውስጥ ትቀብራለች። አፈሩን በእጆቿ በላይዋ ላይ በመመለስ ከመሬቱ ጋር በሚገባ ትመሳሰላለች። በዚህ ሁኔታ ላይ ያለች ብዙ የጁንታው ታጣቂዎች በላይዋ ላይ እየተረማመዱ ከወዲህ ወዲህ ይመላለሱባታል። መማረክን ከሞት በላይ የምትፈራውና ድሉን ሳታይ መሞት የማትፈልገው ጀግናዋ መደበኛ ወታደር ተስፋነሽ ያላት አማራጭ ሁሉንም ችላ ዝም ማለት ብቻ ነበር። ነገር ግን ጁንታው ካጠገቧ ላይ ዲሽቃውን ሲጠምደው አንዱ የዲሽቃው መቋሚያ እግር ከተቀበረችበት አቅራቢያ ላይ አረፈ። ዲሽቃውን ቦታውን ሳይለቅ ከአቅራቢያዋ እየተኮሰ ሶስት ቀናት ተቆጠሩ። በእነዚህ ቀናት ራሷን እንደ ሙት ያለምንም እንቅስቃሴ ትንፋሿን አምቃ ምድር ውስጥ ሳለች ከፍተኛ ውጊያ ከተካሄደ በኋላ ሰራዊቱ ምሽጉን ሰብሮ ድል ማድረጉን፣ የዲሽቃው መቋሚያ እግርም ከእሷ ካለችበት ጉድጓድ አካባቢ መነሳቱን አወቀች። ከጥቂት ደቂቃዎች በኋላ ራሷን ከቀበረችበት በማስነሳት አካባቢውን ስትመለከት ጀግኖቹ ጓዶቿ ጁንታውን አባረው ቦታውን ሙሉ በሙሉ ተቆጣጥረውታል። እሷ ብታውቃቸውም እነሱ ግን ሙሉ ሰውነቷ ካፈር ጋር ስለተመሳሰለ አላወቋትም ነበር። እጅ ወደ ላይ የሚል ድምፅ ሰማች። እሷም እጆቿን አንስታ ወገን ነኝ የሚል ድምፅ በደስታ ብዛት ተውጣ ሰማች። እነሱም ወደ ኋላ በመውሰድ ከሶስት ቀናት በኋላ እህልና ውሃ እንድትቀምስ አድርገዋታል። መደበኛ ወታደር ተስፋንሽ ጋቢሳ በአሁኑ ወቅት በሙሉ ጤንነት ወደ መደበኛ ተግባሯ ተመልሳ ጁንታውን ለመደምሰስ እየተፋለመች ትገኛለች ሲል ከመከላከያ ሰራዊት የፌስቡክ ገጽ ያገኘነው መረጃ ያመለክታል። የተከበራችሁ የአቢሲኒያ ሚዲያ ቤተሰቦቻችን ላይክ፣ ሼር፣ ሰብስክራይብ በማድረግ ለመረጃ ቅርብ ይሁኑ።